ሰላም ጤነስልን የተከበራችሁ ቻናላችን ቤተሰቦች በእያላችሁበት ሰላማችሁ ይብዛ። YouTube ተጠቃሚ ለሆናችሁ ሰዎች የሆነ ቪዲዮ አፕሎድ አድርጋችሁ YouTube ወይም ደግሞ YouTube team ወይም ደግሞ YouTube ኢንጂነሮች ዋርኒንግ ይልኩባችኋል። ስትራይክ ሲሆን ማለት ነው። ስትራይክ ቪዲዮ ወይም ደግሞ ኮፒራይት ያለበት ቪዲዮ ስትለቁ ስትራይክ ይልኩባችኋል። ወይም ደግሞ ኮሚኒቲ ጋይድላይንን ካለፋችሁ ከኮሚኒቲ ጋይድላይን ኮሚኒቲውን ሊነኩ የሚችሉ ጋይድላይኖች አሉ። እነሱንም ተጻራሪ የሆነ ቪዲዮዎች አፕሎድ ካረጋችሁ ቻናላችሁ ላይ YouTube team ወይም YouTube ኢንጂነሮች ስትራይክ ይልኩባችኋል ማለት ነው። ስትራይክ ካላኩባችሁ በኋላ እንዴት ሪፖርት ማድረግ እንደምትችሉና ዋርኒንግ ስትራይኩን እንዴት እንዲያስወግዱላችሁ እንደምታደርጉ በዚህ ቪዲዮ እናያለን ማለት ነው። ለምሳሌ ይሄ ቻናል YouTube ቻናል አክቲቭ ኮሚኒቲ ጋይድላይን ስትራይክ ተልኮበታል። ዋርኒንግ የሚላለች ዋርኒንግ የምትለዋን እንዲያስወግዱላችሁ ነው ዛሬ የምናየው ማለት ነው። በየትኛው ቪዲዮ ነው ዋርኒንግ የተላከበት? ለምሳሌ ዳውንሎድ ቪዲዮ በቀላል መንገድ ፊልምና ቪዲዮ ሙዚቃ ለማውረድ ዳውንሎድ ማኔጀር አፕሊኬሽን ኮምፒውተር ላይ ሳንጭን ቪዲዮ ለማውረድ የሚያግዝ ቴክኖሎጂ ነው አፕሎድ ያደረገ ቪዲዮ ሰርቶ ማለት ነው። ስለዚህ በዚህ ነው ኮሚኒቲ ጋይድላይን ስትራይክ የላከበት YouTube team ማለት ነው። ስለዚህ እቺን ዋርኒንግ የምትለው አለች እቺ ጋር የተቀመጠችውን እንዴት ማስወገድ እንዲችል እና ያለን ማለት ነው። ቪዲዮ ዳውንሎድ ቪዲዮ እንዴት ዳውንሎድ ማድረግ እንደምንችል ሙዚቃ ወይም ደግሞ ዳውንሎድ እንዴት እንደምናደርግ ነበር። ይሄ እንግዲህ ኮሚኒቲ ጋይድላይን ላይ ይነካል የሙዚቀኞችን ወይም ደግሞ ሙዚቃ የሰሩትን ሰዎች መብት ይነካል በሚል ነው እንግዲህ የላከው ማለት ነው ዋርኒንግ ብያስባለሁ። ስለዚህ ቺን ስትራይክ እንዴት ዋርኒንግ ሪፖርት ማድረግ እንደምንችል እና ያለን ዋርኒንግዋን እንዲያስወግዳት ማለት ነው። ይሄን ዩቲዩብ ቻናላችን ላይ ከገባን በኋላ እቺን ዋርኒንግ ጋር እንዲያስወግዳት YouTube ቻናላችን ላይ ከገባን በኋላ ካስተማይዝ ቻናል የሚለውን ክሊክ እናደርጋለን ማለት ነው። ካስተማይዝ ቻናል የሚለውን ክሊክ እንዳደረግን ኤ ዊዛርድ ይከፈታል ማለት ነው። ኤ ዊዛርድ ዳሽቦርድ የሚለው ዊዛርድ ይከፈታል። ኤ ዊዛርድ ከተከፈተ በኋላ እነዚህን አክቲቭ ኮሚኒቲ ጋይድላይንስ ስትራይክ የላከውን ዋርኒንግ እናያለን ማለት ነው። ስለዚህ ቀጥታ ከዚች ጋር የዩቲዩብ አይከን አጫዋለሽ ማለት ነው። በቀይ በኩል የዩቲዩብ አይከን ወይም የዩቲዩብ ሎጎ አጫዋለሽ እሷን ክሊክ እናደርጋለን። ክሊክ እንዳደረግን ሴንድ ፊድባክ ይላል። ሴንድ ፊድባክ የሚለውን ክሊክ እናደርገዋለን ማለት ነው። ኤ ዊዛርድ ይከፈታል። ትንሽ እንጠብቀዋለን ማለት ነው። ስክሪን ሾት ሎዲንግ ይላል። ስለዚህ ትንሽ ከተጠበቅነው በኋላ ይሄ ነገር ክሊክ ቱ ሃይላይቲንግ ኦር ሃይድ ኢንፎ ይላል። ስለዚህ ይሄን ክሊክ አደርጋለሁ ማለት ነው። ክሊክ እንዳደርኩት ድራግ ዩዚንግ የሎ ቱ ሃይድ ሚል ነገር አለ። ስለዚህ ድራግ እናደርጋለን ማለት ነው። ልክ እንደዚህ እዚች ጋር ጀምረን ሴሌክት እናደርጋለን እቺን ማለት ነው። ሴሌክት ካደረግን በኋላ እዚህ ጋርም እንደገና እቺን ሴሌክት እናደርጋለን እስከ ሳብታይትል እስከሚለው ድረስ ማለት ነው። ከዛ በኋላ እዚህ ጋር የላከብንን ስትራይክ እንልገለታለን። ልክ እንደዚህ ቻናል ዳሽቦርድ ላይ እንደዚህ አድርገን እናሰምራለን ማለት ነው። ካሰመርን በኋላ እዚህ ጋር የትኛው ቪዲዮ ነው ስትራይክ የተላከበት የሚለውን እንዲያውቁት እዚህ ጋር ሴሌክት እናደርግና እንደዚህ አድርገን እናሰምራለን ማለት ነው። ምናልባት ያሰመርነው ስህተት እንደሆነ ካወቅን እዚህ ጋር ክሎዝ ብለን ማስወገድ እንችላለን። እዚህ ጋር ምችን ክሎዝ ብንላት ይወገዳል። እዚህ ጋርም ክሎዝ ብንለው ይወገዳል። እዚህ ጋርም ክሎዝ ብንለው ይወገዳል። ስለምንፈልገው ግን እንደዚህ ሴሌክት ካደረግን በኋላ ደን የምትለዋን ክሊክ እናደርጋለን። ስለዚህ እዚህ ጋር አስገብቷቸዋል ማለት ነው። ይኸው እዚህ ጋር አስገብቷቸዋል። ከዚች ጋር እዚህ ጋር ቴክስታችንን እንጽፋለን ማለት ነው። ፊድባክ ልናደርግበት የፈለገውን ቴክስት ለምሳሌ ዴርስ ዩቲዩብ ቲም ይህን ጽሁፍ እጽፋለሁ ማለት ነው። ዲር ዩቲዩብ ቲም ማይ ቻናል ኮሚኒቲ ጋይድላይን ዋርኒንግ ይላል። ዋርኒንግ ስትራይክ ፕሊስ ሪሙቭ ዚስ ዋርኒንግ ስትራይክ ታንክ ዩ ይልና ቻናል ኔሙን እንጽፋለን እዚህ ጋር። ለምሳሌ ቻናል ኔሙ ዲፎር ይህን ከጻፍን በኋላ ለምሳሌ ማይ ቻናል ኮሚኒቲ ጋይድላይን ዋርኒንግ ስትራይክ ነው የሚለው። ፕሊስ ሪሙቭ ዚስ ዋርኒንግ ስትራይክ ታንክ ዩ ከዛ መጨረሻ ላይ ቻናል ኔሙን እንጽፈዋለን። ስትራይክ የተላከበትን ቪዲዮ ዩአርኤል ወይም ሊንኩን እዚህ ጋር ኮፒ እናደርጋለን። ኮፒ ካደረግነው በኋላ ቀጥታ ሴንድ የሚላል እዚህ ጋር ሴንድ የሚለውን ነው የምንጫነው ማለት ነው።
ሴንዲንግ ፊድባክ ማድረግ ጀምራ ሮዲ ታንክ ዩ ፎር ዘ ፊድባክ ኢላ ካራ ሰዓት በኋላ ወይም ደግሞ ከ48 ሰዓታት በኋላ YouTube team የነገ ቻናላችንን አናላይሲስ ይሰሩና ዋርኒንግ የሚለውን ያስወግዱልናል ማለት ነው። የተከበራችሁ ቻናላችን ቤተሰቦች ቪዲዮ ከተመቻችሁ ላይክ ከወደዳችሁ ደግሞ ሼር በማድረግ ለጓደኞቻችሁ አጋሩ። ሐሳብ አስተያየት ካላችሁ የቪዲዮ ግርጌ ቦክስ ላይ ኮመንታችሁን አስቀምጡልን። አብራችሁም ቤተሰብ ሆናችሁ ለመቀጠል Subscribe የሚለውን መደብ በመጫን ቤተሰብ ሆኑን። ስለተከታተላችሁ ከልብ እናመሰግናለን። ክብረት ይስጥልን።